ዛሬም እንደዚሁ አንድ እንግዳ ይዘን ቀርበናል። እንግዳው ራሳቸውን ያስተዋውቁንና ወደ ቃለ ምልልሳችን እናልፋለን። ለዚህ ቃለ ምልልስ ፈቃደኛ ሆነው ጊዜዎትን ስለሰጡኝ ከልብ አመሰግናለሁ ዶክተር። እስቲ ለአድማጮች ማንነቶን ይግለጹልኝ። አመሰግናለሁ። ዶክተር ነስረዲን ዩሱፍ ኢብራሂም እባላለሁ። የአጥንት ቀዶ ሕክምና ሰርጅን ነኝ እና በአሁኑ ጊዜ የምሰራው ዳኑ ሆስፒታል የሕክምና ቡድን አባል ነኝ እና በዚህ ዙሪያ ዛሬ የአጥንት መሳሳትን በተመለከተ ምን እንደሆነ በጠቅላላው ለመግለጽና ለአድማጮቻችን የምረዱበትን ሁኔታ አጥንት መሳሳት ምን እንደሆነ በዛ ዙሪያ ለውይይት በመቅረቤ በጣም ደስ ብሎኛል። እሺ፣ እኔም በአድማጮች ስም ከልብ አመሰግናለሁ ጊዜዎትን እንደዚሁም ደግሞ እውቀቶትንም ለመስጠት ፈቃደኛ ሆነው ይህን ጊዜ ስለሰጡን። ሁላችንም ያለንን ተክለ ቁመና እንድንይዝ ትልቁን ድርሻ የሚይዘው አጥንት ይመስለኛል። ይሄ ድርሻው ምን ያህል ነው የሚለውን ከማንሳት እንጀምር ዶክተር። አመሰግናለሁ። ተክለ ቁመናችንን የሚይዝ እንዳልሽው አጥንት ነው። በእውነት አጥንት ባይኖር ኖሮ ልክ እንደ እባብ ተድቦል ብለን በአንድ ቦታ እንቀመጣለን ወይም ተንከባለን ነበር የምንሄድ የምንሆን። በዚህም ምክንያት አጥንት በአጠቃላይ ጠንካራ እንደሆነና በስጋ የተሸፈነ በመሆኑ ይህን ጥንካሬ የሚሰጠው ምንድን ነው? ይህን ጥንካሬ የሚሰጠው የአጥንትን ይዘት ሚነራሎች ናቸው። በአብዛኛው ካልሽየም ሚነራል 99 በመቶ ካልሽየም ሚነራልን ሲይዝ ቀሪው ፎስፈረስ ነው። በእነዚህ በሁለቱ ሃይፖክሳይድ የሚባል የካልሽየምንና የፎስፈረት አንድ ላይ ጥምር ይህንን አጥንት ጥንካሬ ይሰጠዋል። አጥንታችን በተለይም የእጅና የእግር አካባቢ ወይም ረጃጅም አጥንቶች ላይ ለሶስት እንከፍላቸዋለን። የላይኛው ክፍል፣ የመሀከለኛው ክፍል፣ የታችኛው ክፍል። እንደ ቁመታቸው ማለት ነው? አጥንትን አይ ቁመቱ ራሱ ይዞ ርዝመታቸውን ራሱ ይዞ ክፍሎችን ሳሳ የሚል አጥንትና ወይም ቀላል አጥንት የምንለው እና ኮምፓክት አጥንት ጠንካራ ሆኖ መሀል ላይ ያለው ማለት ነው። በዛ መልክ ነው የምንከፍለው። የላይኛውና የታችና የታችኛው ቀለል ያለ አጥንት ሆኖ ሰፋ የሚል ሲሆን የመሀከለኛው ደግሞ ኮምፓክት ጥቅጥቅ ያለ ሆኖ ጠንካራው አጥንት ክፍላችን ነው። ስለዚህ ወደ በሽታው አሁን ወደ አጥንት መሳሳት የሚለው ጉዳይ ስንመጣ አጥንት መሳሳት በአብዛኛው ጊዜ እነዚህ ጫፎችን ነው የሚያጠቃው። ቀላል የአጥንት ክፍሉን ወይም በእንግሊዝኛ አገላለጽ ትራቢኩላር ኔትወርኩን ነው የሚቀንሰው። በምሳሌ ብናያቸው ዶክተር፣ ቀደም ሲል እንግዲህ እንደገለጹልኝ ዶክተር፣ አጥንት የተሰራው ከፎስፈረስ እና ከካልሽየም ነው። እነዚህ ነገሮች ምን ሲሆኑ ነው ሲያንሱ ሲበዙ ምን ሲሆን ነው የአጥንት መሳሳት የሚመጣው? አጥንት መሳሳትን የሚያመጣ አጥንትን ይዘት አይደለም ምቀንሰው፣ የአጥንትን አጠቃላይ ክብደት ነው ምቀንሰው። ይህ አሁን አጠቃላይ ክብደቱን ይቀንሳል ስንል እነዚህ ካልሽየሞች ጥርቅማቸው ይቀንስና ካልሽየምና ፎስፈረስ እንዳልነው ጥርቅማቸው በተለይም የላይኛው ቀላል የአጥንት ክፍል ውስጥ ያለው በመጀመሪያ ደረጃ ይጠቃል። ከዛ ሆኖም ጥቅጥቅ ያለው ክፍል የመሀከለኛው ክፍል ደግሞ ቀስ በቀስ ውስጡ እየሳሳ ይመጣል እና የአጥንት ይዘት ሊጨምር ይችላል ወይም ሳይዙ ግን ቀፎነቱ ይጨምራል እና ውስጡ ነው እየተበላ የሚመጣው ቀፎ እና ያ አጥንት ክብደትን ነው የሚቀንሰው። በአጠቃላይ ይዘቱን ግን ስናየው ወይ እኩል እንደ በፊቱ ነው ወይም የጨመረ ነው መሆነው። ግን ይህ የሳሳ አጥንት በቀላሉ ሌላ ጊዜ የሚሸከመውን ክብደት መሸከም ያቅተዋል። እነዚህ አሁን ቀላል አጥንቶች ያልናቸውን ለምሳሌ ማንሳት እንችላለን? አንድ አጥንት ላይ ነው አሁን እነዚህ የገለጽኳቸው። ለምሳሌ ያክል እጅ ላይ ካየን ሁለት አጥንቶች ናቸው ያሉት። አንደኛው ራዲየስ ይባል፣ ሁለተኛው አልና ነው። ይህ ራዲየስ ላይ ወደ ክንድ ዙሪያ
አካባቢ ዝቅ ስንል የምናገኛት አጥንት ሰፋ ብላ ቀላል አጥንት የምንላት ኡሳናቸውን ባብዛኛው ትበላና ከውስጧ ካልሸሙ ይቀንስና ቀፎ ትሆናለች። ውስጥ ማለት አሁን መቅኒ ውስጥ ያለው ነው አይደለ? ከመቅኒው ትጀምርና መቅኒውን አይደለም ባጥንት አጥንት በተፈጥሮ ውስጥ መቅኒ አለ የመቅኒ ክፍል። ከመቅኒ ክፍል ቀጥሎ ደግሞ ያጥንት ስሪትን የያዘ አካል አለ። ያ ያጥንት ስሪት የያዘውን አካል ነው ከውስጥ ምሽረሽረ ይሳሳል። እሱ እና ምን ሆናል እየሳሳስ መጣ የውስጥ ቀፎነቱ ይጨምራል። ያ ቀፎነቱ ሰፊ ቦታ ይኖራል ከዛ የውጭኛው ስስ ያጥንት ክፍል ብቻ ነጅ መጨረሻ ላይ የምትቀረው እዛም ሳይደርስ ነው ለስብራት የሚያጋልጣቸው። ሌላ ጊዜ አሁን እንዳው ሰው አደናቅፎት አንድ ነገር ለመያዝ እንዲህ በመሞከርበት ጊዜ ሌላ ጊዜ አጥንት መሳሳት ሳይኖር ስቀር አይሰበርም። ይሄ አጥንት መሳሳት ግን ሲኖር ወይም ሲጀምር እቺ አጥንት በቀላሉ ትሰበራለች። አገራችን ክንድ እጃችን ጋር ያለች ክንድ ዙሪያ ላይ ያለችው በእንግሊዝኛ አጠራር ኮለስ ነው ወይም ኮለስ ላይ ፍራክቸር እንላታለን። ሬዲዮ በሬዲዮ ስለሆነ ፕሮግራማችን አድማጮች የበለጠ እንዲረዱት ፈልጌ ነው። ይሄ እጃችን አለ አይደለ? እቺ መዳፋችን ከመዳፋችን ቀጥሎ ከረጅሙ አጥንት ጋር ወይም ደግሞ ከክንዳችን ጋር የምታያይዘው ክፍል ማለት ነው። የምታያይዘው ክፍል አንጓው ዙሪያ አዎ እዛች ላይ ተሰብራ ከዛ ህመምና እብጠት ኖራቸዋል። አገራችን ላይ እንደው ብዙዎቹ አያቋጥም እንደው እንደወለምታ አይነትም አርገው ለመታሸት የሚሄዱ በጣም አብዛኞቹ እንደዛ ናቸው። በአጠቃላይ ኢትዮጵያ ክፍላችን ውስጥ የሄድነን ህክምና ትኩረት ሳይሰጡት ታሽተው ከዛ በራሱ አጥንት የመዳን ሂደቱን አካሄዶ ተጣሞ ከዳነ በኋላ ነው አብዛኞቹ ወደ ህክምና የሚመጡት። ከባድ ነው ይሄ ደግሞ አይደለ? እና ይሄ በጣም ለማስተካከልና ወደ ድሮው ለመመለስ በጣም ይከብዳል። በዛው በአንድ ሳምንት ጊዜ ውስጥ የአጥንት ሐኪም ስፔሻሊስት ጋር ቢቀርቡ በቀላሉ ሊስተካከል የሚችል ነበር። ያ ሳይሆን ይቀርና ቆይተው ታሽተው እነሱን ባለማወቃቸው ነው። ምናልባት አሁን ይሄንን ክትትል ይሄንን ፕሮግራም ከተከታተሉ በኋላ የበለጠ በአጥንት መሳሳት ዙሪያ እውቀታቸው ጨምርና ምን ማድረግ እንዳለባቸው ወደዛ አካባቢ ልንገባ ይችላልን። እና ይህ አጥንት መሳሳት በዓለም ዙሪያ ከፍተኛ ችግር የሚያስከትልና የዓለም ጤና ድርጅትም ትኩረት ሰጥቶት በተለያዩ ጽሑፎችም በራሱ አገላለጹንም እንዴት እንደምንከላከልም ያስቀመጠው ጉዳይ ነው። የዓለም ጤና ድርጅት እንግዲህ ለተለያዩ ህመሞች ትኩረት የሚሰጥባቸው አጋጣሚዎች ሰፊ ናቸው። ለምሳሌ እነዚህ ተላላፊ ያልሆኑ ህመሞች በተለይ በአሁኑ ጊዜ ጫናቸው እየጨመረ በመምጣቱና ታዳጊ ሀገሮች ላይ ደግሞ ያለው ጫና ከፍተኛ በመሆኑ ለነሱም ትኩረት ሰጥቷል። ይሄ የሚመደበው ከነዚህ ሆን እንዴ ዶክተር? ተላላፊ ካልሆኑት የሚመደበው ነው የአጥንት መሳሳት። እና የዓለም ጤና ድርጅት የአጥንት መሳሳትን አገላለጹን ቅድም እንደነገርኩት የአጥንት ጠቅላላ ክብደት መቀነስ ብሎት ከዛ ደግሞ የአጥንት ይዘቱ ምንም ለውጥ ሳያመጣ ወይም የበለጠ ከመጀመሪያው ከነበረው ይሰፋና ቀፎነቱን ነው በዚህ መልክ ነው የገለጸው። ቅድም የገለጸውም የዓለም ጤና ድርጅት የገለጸው አገላለጽን ነው። የዓለም ጤና ድርጅት ምን ላይ ነው ይህ የአጥንት መሳሳት ይበዛል ብሎ ያስቀመጠው? በተለይ ታርጌት ያደረገው ሴቶችን ነው። በአብዛኛው 60% ሴቶችን ሲያጠቃ ቀሪው ደግሞ ወንዶችንና ህፃናትን እና ሌሎችም የተለያየ በሽታ የሚያጠቃቸው የአጥንት መሳሳትን ሊያስከትል የሚችል እነሱን ነው የምመለከተው። ምክንያቶቹ ተቀምጠዋል እንዴ ዶክተር? ምናልባትም ሴቶችን ስንመለከት እንግዲህ በተለያየ ጊዜ አሁን ከመጀመሪያው እድገት ስንነሳ የወር አበባ አለ፣ ከዛ በኋላ ደግሞ የመውለዱ ሂደት አለ፣ የማጥባቱ ሂደት አለ፣ በአኗኗርም ደግሞ የተለያዩ ሁኔታዎች የሚገጥሙበት ሁኔታዎች አሉ። ስለዚህ ምክንያቶች አሉ? አዎ በደንብ ምክንያቱ ተገልጿል። ሴቶች ላይ
የወር አበባው ልክ በተቋረጠበት ጊዜ የካልሽየም ንጥረ ነገር እየቀነሰ ይመጣል። የሚቀንስበት ምክንያትም አለው። የወር አበባ የሚቆጣጠረልን እጢዎች አሉ። እና ኤስትሮጂን የሚባሉ እነዛ እጢዎች ይቀንሱና በነዛ እጢዎች ካልሽየምን ንጥረ ነገር የአጥንት ክፍላችን ውስጥ እንዲቀንስ የሚያረጉ ምክንያቶች አንዱ ናቸው። እና አንድ ሴት የወር አበባዋ ሲቋረጥ ለአጥንት መሳሳት የተጋለጠች ነው መባል ከመቼ ከ40 ዓመት እስከ 60 ዓመት ባሉት ሴቶች ላይ የበለጠ ይበዛል። ከዛ ደግሞ ከ60 እስከ 65 በኋላ ያሉት ወንድም ሴትም እኩል ነው የመጋለጥ እድላቸው። እና በአጠቃላይ አጥንታችን እየጠገነ ወይም ካልሽየምን እየጨመረ አጥንት ላይ አጥንትን እያጠነከረ የሚሄድበት ጊዜ ከተወለደ ጀምሮ እስከ 30 ዓመት ባሉት ጊዜ አጥንታችን እየጠገነ እየጠነከረ የሚሄድበት ጊዜ ነው። እስከ 30 ዓመት? አዎ። ከዛ ደግሞ ጣሪያው መቼ ነው? ከ16 እስከ 25 ዓመት ባሉት ጊዜ በአፍለኛ የወጣትነት ጊዜ ማለት ነው። በዛ ጊዜ አጥንቱ በጣም ጠንካራ ነው። ከዛ በኋላ ከ30 በኋላ ወደ ታች መውረድ ቁልቁል መውረድ ይጀምራል። እስከ መቼ ድረስ? ሴቶቹ ላይ የወር አበባው እስከሚቋረጥ ድረስ። በአብዛኛው አሁን ሴቶች ላይ የወር አበባ የሚቋረጠው ከ40 እስከ 45 ዓመት ባሉት ነው። ሆኖም ግን በተለያየ ምክንያት ለዚህ እድሜ ሳይደርሱ የሚቋረጥባቸውም አሉ። በጣም በጥቂቱ ደግሞ እስከ 50 ሊገፉ የሚችሉ ሴቶች ይኖራል። እንደ አኗኗር ሁኔታቸው በዚህ ጊዜ አሁን ከ40 በኋላ አጥንት መሳሳትን የምናይበት ጊዜ ይሆናል። እና አጥንት መሳሳት አሁን ሲጀምር አጠቃላይ አሃዛዊ አገላለጽ ላይ አጥንት መሳሳት ምንድን ነው? ጉዳቱ ምንድን ነው? ሰውነታችን ላይ አጥንት ከሳሳ ምንድን ነው የምንሆነው የሚለውን ነገር ስናይ እሱን ከማየታችን በፊት ሙዚቃን ጋብዝ ብዬ ነው። እሺ፣ አመሰግናለሁ። እሺ አድማጮቻችን፣ ጤናው ዲን በሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። ቀደም ሲል እንደተከታተላችሁትም ዛሬ ከዶክተር ነስረዲን ጋር ነው ቆይታ እያደረግን ያለ ነው። ማንጠቁ ሹብሸት ከዶክተር ነስረዲን ጋር በመሆን የተለያዩ ሀሳቦችን እያነሳሁ እገኛለሁ። ዶክተር ነስረዲን በአጥንት ሕክምና የቀዶ ሕክምና ስፔሻሊስት ናቸው። ቀደም ሲል እንግዲህ እንደተከታተላችሁት አጥንት ምንድን ነው፣ አጥንት የተሰራባቸው ንጥረ ነገሮች ምንድን ናቸው፣ ምን ይመስላሉ፣ ከዛ ደግሞ ለዛሬ በዋነኛነት ያነሳ ነው የጤና ርዕሰ ጉዳያችን የአጥንት መሳሳት ነው። እንዴት ይመጣል? የዓለም የጤና ድርጅት ደግሞ ትኩረት ሰጥቶት በዚህ ላይ የተለያዩ ገለጻዎችንም ያደረገበት አጋጣሚ አለ። እሱን ነበር ስትከታተሉ የቆያችሁት። የአጥንት መሳሳት ምን አይነት ችግሮችን ሊፈጥርብን ይችላል? እንደተገለጸው ከወንዶች ይልቅ ሴቶች 60% የሚሆነውን ድርሻ ይዛሉ እና ይህም ደግሞ ከአፈጣጠራችን የተነሳ የወር አበባ በሚቆምበት ጊዜ የአጥንት መሳሳቱ እየጨመረ እንደሚመጣ በአጠቃላይም ከ30 ዓመት እድሜ በኋላ የሚጨምርበት አጋጣሚ እንዳለ ነው ዶክተር የገለጹልን። እስቲ በሙዚቃ ፋታ እንውሰድና ደግሞ ተመልሰን ስንገናኝ የአጥንት መሳሳት መጣ ማለት ምን ማለት ነው? ተያይዘው የሚመጡ የጤና ችግሮች ምንድን ናቸው? እንዴት ይታወቃል? ሕክምናውስ ምን ይመስላል? ለዚህ የሚያጋልጡን ችግሮች ምንድን ናቸው የሚለውን ደግሞ እንመለከታለን። ከሙዚቃ ግብዣችን ተመልሰናል። በዛሬው የጤና ውዴ ፕሮግራማችን የአጥንት ሕክምና የቀዶ ሕክምና ስፔሻሊስት የሆኑትን ዶክተር ነስረዲንን በመጋበዝ ስለ አጥንት መሳሳት ነው እያነሳን የነበረው። ከሙዚቃ ግብዣችን አስቀድመን ስለ አጥንት ምንድን ነው፣ ስሪቶቹ ምንድን ናቸው፣ እንደዚሁም ደግሞ የዓለም የጤና ድርጅት ትኩረት የሰጠበትን አጋጣሚ አንስተን ነበረ። ይሄ የአጥንት መሳሳት ስንል የሚመጣባቸው ሁኔታዎች ወይም ደግሞ ተጋላጭነታችንን የሚጨምሩባቸው ሁኔታዎች ምን ምን እንደሆኑ ማንሳት ይቻላል ዶክተር? አዎ ይቻላል። አጥንት መሳሳት ለምንድን ነው የሚያጋልጠን የሚለውን ካየን አጥንት መሳሳት በአጭሩ ለስብራትን ያጋልጠናል። በሌላ ጊዜ በቀላሉ በወለምታም ይሁን በመውደቅም ይሁን በግጭትም ይሁን አጥንት ሊሰበር የማይችልበትን ሁኔታ ሲኖር ይሄ አጥንት መሳሳት በምንጋለጥበት ጊዜ አጥንታችን በቀላሉ ይሰበራል እና ለዛም ስብራት መከላከል አጥንት መሳሳትን
እንዳለብን ካወቀ ለዛም ደግሞ ለመከላከል ዝግጁ እንሆናለን። እና ይህ እንዳለ ሆኖ አጥንትን መቀነስ መጠን በመጀመሪያው ባሉት የወረባው ቀደም የወረባው ስቋረጥ ብለናል። የወረባው ስቋረጥ አጥንት መሳሳት መጠኑ ምን ያህል ነው በምንልበት ጊዜ ከመጀመሪያ ከ6 እስከ 10 አመት ባሉ ጊዜ በጣም በፍጥነት ነው መቀነስ። ከመቶ ይያለ ማለት ነው አይደለም። የወረባው ስቋረጥ ሲቋረጥ ከተቋረጠ በኋላ ከ6 እስከ 10 አመት የበለጠ በመጀመሪያ 5 አመታት ውስጥ አጥንታችን በጣም ይሳሳል። ከመቶ 3 ነው የሚገባው ክብደቱ። ከመቶ 3 በአመት እየቀነሰ ይመጣል። በመቶ 3 በመጀመሪያው 5 አመታት ስናየው 15 በመቶ ማለት ነው። በአመት 3 በመቶ በመጀመሪያው 5 አመታት 15 በመቶ የአጥንት ክብደቱ ይቀንሳል ማለት ነው። ይህ በጣም ከፍተኛ ነው። ከዛ ደግሞ እየቀነሰ ይመጣና ከ10 አመት በኋላ ወዴት ነው የሚገባው? ለወንድም ለሴትም እኩል ወደ ሆነው ደረጃ ይገባል። ያም ሲሰላ ነጥብ 3 በመቶ ማለት ነው። ከአንድ በመቶ በታች አንድም በመቶ 3 ቦታ ከፋፍለናት በ3 አመት 1 በመቶ ነው ሊቀንስ የሚችለው። ይህ አሃዝ ነው ወንዶችም ሴቶችም ላይ ከ10 አመት የአወር አበባ ከተፋ በኋላ 10 አመት ቆይተው የሚኖረው አሃዝ ይሄ ነው። እኩል ይሆናል ከዛ በኋላ በ3 አመት 1 በመቶ ነው የሚቀንሰው። ግን በመጀመሪያው 5 አመታት ውስጥ 3 በመቶ ነው ተጎድተዋል ሴቶቹ። አዎ በጣም ይጎዳሉ በዚህ። እና ለዛም ነው ሴቶቹ ላይ በጣም የሚበዛው ይህ ስብራት። እና ትኩረት መሰጠት ያለብን ሴቶቹ ላይ በዚህ ከወር አበባ ከተቋረጠ ጊዜ በኋላ ምን ምን ማድረግ እንዳለባቸው ከመለስ ብለን እንገልጻለን። በዘር ይመጣል እንዴ ዶክተር? ይሄ ነገር በዘር ይጋለጣል። በዘርም አለ። በዘር ስንል አንድ ቤተሰብ በቀላሉ ለአጥንት መጋለጥና ለስብራት የመጋለጥ ሁኔታ በዘር ይኖራል። እና ላ በአጠቃላይ ሴቶች ላይ ለምንድን ነው ከወንዶች የበለጠ ሊበዛ ይችላል በምንልበት ጊዜ ይህ እጢዎች ምክንያት ናቸው። ሆርሞን ወይም እጢ የሚመነጩ እጢዎች አሉ። ያም አንዱ ኢስትሮጂን የሚባለው ከወር አበባ ከተቋረጠ በኋላ እሱ ይቀንሳል በጣም። ያ ኢስትሮጂን ይህን የካልሽየም ንጥረ ነገር እየቀነሰው ወይም አጥንት እንዳይሰራ እያደረገ ይመጣል። ለዛም ነው ሴቶች ላይ በመጀመሪያው 5 አመታት በጣም አጥንት የሚሳሳው። ሁለተኛው ሌላ ንጥረ ነገር ደግሞ አለ፣ ኢንዛይም። ያ ኢንዛይም በሁሉም እድሜያችን እያረጀን ስንመጣ በወንድም በሴቶችም የሚቀንስ ኢንዛይም አለ። አጥንት ውስጥ የሚገኝ ነው። ይሄ ሰውነታችን ደም ውስጥ የሚገኝ ነው። አጥንትን ለመስራት የሚረዳ ኢንዛይም ነው። 1 አልፋ ሃይድሮክሲሌዝ የሚባል ኢንዛይም ነው። ያ ኢንዛይም ቫይታሚን ዲ እንዲያዘጋጅና ይህ ቫይታሚን ዲ ስር የሚባለው ካልሽየምን ከሰውነታችን ወደ ከአንጀታችን ወደ ሰውነታችን ክፍል እንዲወሰድ የሚያደርግ ወይም የካልሽየም ጥርቅማችንን የሚጨምር ነው። ያ ስለሚቀንስ ካልሽየም አይወሰድም ወደ ሰውነታችን፣ ቀጥታ ይወጣል፣ ይወገዳል። እና በዛ ነው አጥንት መሳሳትን ለወንድም ለሴትም ምክንያት ሊሆን የሚችሉት። ይሄ እንግዲህ አሁን በእድሜ ጉዳይ የሚሆን ነው። እኛ ልንከላከለውም የምንችለው አይደለም አይደለም ግን አወሳሰዳችንን በፊት አሁን ካልሽየም የምንወስደውን ወይም የማንወስድም ትንሽም የምንወስድ ከሆነ ያቺ ትንሿም ወደ ሰውነታችን ክፍል ትገባለች። ግን በዚህ ጊዜ ምን ማድረግ አለብን? የካልሽየምን መጠን መጨመር አለብን። ይህ 1 አልፋ ሃይድሮክሲሌዝ ያልኩት ንጥረ ነገር ቫይታሚን ዲን የሚያዘጋጅና ይህ ቫይታሚን ዲ ካልሽየምን ወደ ሰውነታችን እንዲወሰድ የሚያደርገው ነው። ስለዚህ የመተካት ሁኔታን ማድረግ አለብን። ምንም እርጅና በመጣ ተተኪ መድኃኒቶች የተሰሩና የተዘጋጁ አሉ። ቫይታሚን ዲ3 የሚባለውን ንጥረ ነገር በመውሰድ
ይሄን ፋሲሊቴት ወይም ያፋጥነናል ካልሽማችንን ወደ ሰውነታችን እንድወሰድ ምግቦችስ ይሉ በተጨማሪ ደግሞ ካልሽየም ተዘጋጅ ካልሽየም አለ እና ለአንድ ሰው የካልሽየም መጠን ከ1000 እስከ 1500 ሚሊ ግራም በቀን ያስፈልጋል። ከ1000 እስከ 1500 በአብዛኛው አሁን 1000 ነው ምን ሰጣው 1500 ለወሊድ ሴት ሴቶቹ ሲወልዱ ቢያንስ 1500 ያስፈልጋቸዋል። ሴቶቹ ሲያጠቡ 1500 ካልሽየም ሚሊ ግራም ካልሽየም በቀን ያስፈልጋቸዋል በየቀኑ። ይህን አሁን የማናገኝ ከሆነ አጥንታችንም በቀላሉ እየሳሳ ይመጣል። አደጋ ነው እኮ ብዙዎቻችንም እናገኝ አይመስለኝም። ይሄንን እነተም አናገኝም በአብዛኛው። ይሄንን ለማግኘት በቀን 500 ኤምኤል ወተት ውስጥ ልናገኝ እንችላለን። አለበለዚያ ወተት የማንወስድ ከሆነ ግማሽ ሊትር ወተት ማለት ነው የማንወስድ ከሆነ ካልሽየም ተዘጋጅ ካልሽየም ፋብሪኬትድ ይሆናል። በእንክብል መልክም አለ። በውሃ ውስጥ ተጨምሮ የሚጠጣም አለ። ያ ካልሽየም በቀን ቢያንስ 1000 ሚሊ ግራም ማግኘት አለበት። ሌሎች ምግቦችስ ሁሉ ምን አይብ ምግቦችም የባጠቃላይ የወተት ውጤቶች ተዋጽኦዎች ካልሽየም በብዛት አላቸው። እንዲሁም ሌሎችን አሳም ፎስፈረስ አለው በተጨማሪ አሳ እና ካልሽየም ጭምር። ሌላ የምንወስደው ማሽላም ራሱ ካልሽየም አለው። ሌላ ከምግባችን ከጤፉን ካም ፌረስ ነው በአብዛኛው እና ሌሎች ምግቦችም ይኖራሉ። ለምሳሌ ያህል አሁን ሙዝ መውሰድ ማለት ይቀንሳል አጥንትን መሳሳት እንዳይመጣ ቶሎ ያደርጋል ይከላከላል። ሙዝን በጣም ርካሽም ነው። የህብረተሰባችን ክፍል ውስጥ ሊገኝ የሚችል የፍሩት አይነት ነው። ይህ ሙዝ በመውሰድ የአጥንት መሳሳትን ማራዘም ይቻላል። ከካልሽየም መውሰድ ውጪ ማለት ነው። ሆኖም ግን ይህ የምናደርገው የአጥንት መሳሳት ከመጀመሩ በፊት ነው። አንድ ያንከላከለን ይችላል ከጀመረ ወይም የሴቶች ከወር አበባ ከተቋረጠ በኋላ ወይም ሴቶችና ወንድም ከ65 እድሜ በኋላ ካልሽየም ተጨማሪ ካልሽየምና ተጨማሪ ቫይታሚን ዲ ማግኘትን ያስፈልጋል። ቫይታሚን ዲ በተጨማሪ አሳ ዘይት ላይም ይገኛል። አሳ ምግቦች ላይም ይገኛል። ምናልባትም ይሄ ያጥንት መሳሳትን ህፃናት ገና በህፃንነታቸው ወይም ደግሞ መሄድ ከጀመሩ በኋላ የምናቅበትና የምንለይበት ሁኔታ ይኖር ይሆን እንዴ ዶክተር? አንዳንድ ጥያቄዎች ይቀርቡልናል እና እነዚያ ጥያቄዎች ህፃናት ላይ ትኩረት የሰጠ ነው። ህፃናት ከአንድ አመት እስከ ሁለት አመት ወተት መውሰድ እምቢ ብሎኛል የሚሉ አሉ። ያን እንግዳውስ መጀመሪያ የህፃናት ስፔሻሊስት ጋር ሄደው የህፃናት ስፔሻሊስትን ማማከር ያስፈልጋል። ሆኖም ግን ለህፃናት ግዴታ ነው ከ1200 እስከ 1000 ሚሊ ግራም ካልሽየም በየቀኑ ማግኘት አለባቸው። ስለዚህ ወተት የማይወስዱ ከሆነ የህፃናት ስፔሻሊስቱን አማክረው ወተትን ካልሽየም የሚተካው ሁኔታ ሊፈለግ ይችላል። ወይም የማይወስዱበትን የበለጠ የማይወስዱበትን ምክንያት መከታተሉ ነው የሚያስፈልገው እና የግድ እስከዛ ድረስ እንኳን ምክንያቱን እስከሚገኝ ድረስ ካልሽየም የሚያገኙበትን ምክንያት እና ካልሽየምን የሚያገኙበትን በእንክብል ሳይሆን በፈሳሽ መልክ የተዘጋጀ አለ እሱን መስጠትም ሊያስፈልግ ይችላል። ሆኖም ግን ህፃናት ላይ ያጥንት መሳሳት ሊኖር ይችላል ራሱ የቻለ እነዛ አሁን ያጥንት መሳሳት የተለያዩ አይነቶች አሉ። ከተለያዩ አይነቶች አንዱ ሴቶች የወር አበባቸው ሲቋረጥ የምናየው ያጥንት መሳሳት ነው። ሁለተኛው ደግሞ በእርጅና ምክንያት ሊከሰት የሚችል ያጥንት መሳሳት ነው። እነዚህ በመጀመሪያ ያጥንት መሳሳት የምንላቸው አይነቶች ሲሆኑ፣ ሌላው ደግሞ ምክንያት ያለው ወይም ከሌሎች በሽታ ጋር የተገናኘ ያጥንት መሳሳት እንለዋለን። ያ ከሌሎች በሽታዎች ጋር የተገናኘ ያጥንት መሳሳት ለምሳሌ አሁን እንቅርት በሽታ አንዱ ነው። ሌላው ደግሞ
ረጅም ጊዜ አለመንቀሳቀስ እንቅስቃሴ ማስፈልጊ ነው። እንቅስቃሴ ከሌለ ለምሳሌ ያክል በሌላ ምክንያት ከወገብ በታች ፓራላይዝ የሆኑ ወይም ሽባ የሆኑት የአጥንት መሳሳት በቀላሉ ሊያጋልጣቸው ይችላል። ሌላ ደግሞ የአንጓ ህመም ያላቸው ወይም የሮማቲዝም በሽታ ያላቸው ሮማቶይድ አርትራይትስ ያላቸው ሰዎች ላይም እንደዚሁ አይነት የአጥንት መሳሳትን ሊያዩ ይችላሉ። እንዲሁም የሱካር በሽታ አብዛኛውን ብዙ ሰዎች የሱካር በሽታ እንዳላቸው ይናገራሉ። ሱካር በሽታ ታይፕ 1 የሚባለው አንደኛው አይነት ለአጥንት መሳሳት ያጋልጣል። እና ሌሎችም እንደዚሁ ካልሽየምን ንጥረ ነገር ወደ ሰውነታችን ክፍል እንዳይገቡ የሚያደርጉት ለአጥንት መሳሳት ሊያጋልጡ ይችላል። ምናልባትም አንዳንድ ጊዜ በአኗኗራችን የተለያዩ መድኃኒቶችን ልንወስድ እንችላለን። የተለያየ ህመም ያለበት ሰው መድኃኒቶችን ወስዶ ለዚህ ተጋላጭ ሊሆን የሚችልበት አጋጣሚ አለ። አዎ ትክክል ነው። መድኃኒት ለረጅም ጊዜ መውሰድ ለአጥንት መሳሳትን ያጋልጣል። አንዱ የምጥል በሽታ መድኃኒት ነው። ያ የምጥል በሽታ መድኃኒት እንግዲያውስ ለረጅም ጊዜ የሚወሰደው ነው። በአብዛኛው ጊዜ ይህንን የሚወስዱ ሰዎች የአጥንት መሳሳትን አጋልጧቸው አጥንታቸው ተሰብሮ ሊመጡ ይችላሉ እኛ ጋር። ስለዚህ ይህንን ለረጅም ጊዜ የሚወስዱ ይሄ በሽታ ለምጥለውን በሽታ መድኃኒት መውሰድ ግዴታ እስከሆነ ድረስ ያንንን ደግሞ ተከታትለው አጥንት መሳሳታቸውን እንዳያጋልጣቸው ተከታትለን የካልሽየምንና የቫይታሚንን መጨመር መስጠት ሊያስፈልገን ይችላል። ወይም ካልሽየም ብቻውን ልንሰጣቸው ይችላል። ሌላ ሁለተኛ ደግሞ ረጅም ጊዜ አንቲያሲድ የሚወስዱ እንደዚሁ የተጋለጡ ናቸው። አንቲያሲድ ስንል? አንቲያሲድ እነዚህ የጋስትሪክ መድኃኒት ተብለው አሉሚኒየም ሃይድሮክሳይድ እና ማግኒዥየም ሃይድሮክሳይድ ለጋስትሪክ መድኃኒትነት የሚጠቀሙባቸው ሽሮፖችም እንክብሎችም አሉ። በጣም ረጅም ጊዜ የሚወስዱ ሰዎች ይኖራሉ። እና እነዛ ሰዎችም እንደዚሁ ለአጥንት መሳሳት የተጋለጡ ናቸው። ሌሎች የህመም ሌላ ደግሞ ህመም ማስታገሻ መድኃኒት ሜቶትሮክሴት የሚባለውም እንደዚሁ ለረጅም ጊዜ ከተወሰደ ለአጥንት መሳሳትን ያጋልጣል። ሌላ ደግሞ ስትሮይድ እና ፕሬድኒሶሎንን አንዳንድ ሰዎች አሁን በአስም ዙሪያ ወይም በአለርጂክ ዙሪያ ስትሮይድን ለረጅም ጊዜ የሚወስዱ ሰዎች አሉ። ከአምስት ዓመት በላይ ከተወሰደ የስትሮይድ አውቶማቲካሊ 100% ለአጥንት መሳሳት ያጋልጣል። ከዛ በፊት ያለው ሊያጋልጥ ይችላል፣ ግን ክትትል ይደረጋል። እና እንዲሁም የአመጋገብ ጸባያችን ማለት ጠጪዎች እና ሲጋራ የሚያጥሱ በቀን ከ15 እስከ 20 ሲጋራ የሚያጭሱ ሰዎች ላይም ይሄ ነገር ሊከሰት ይችላል። እንደዚሁም በየቀኑ የሚጠጡ ጠጪዎች ላይ ማለት ነው የአጥንት መሳሳትን ያጋልጣል። እና ሌላው ደግሞ አጥንት ክፍላችንን ሰርስረው የሚገቡ በሽታዎች ለምሳሌ እንደ ነቀርሳ አይነት ካንሰር ያለባቸው እነሱ ለአጥንት መሳሳት ይጋለጣሉ። እና ሌላው ደግሞ የተለያዩ ካንሰር አይነቶች አሉ፣ ሉኪሚያ የሚባል መልቲፕል ማይሎማ የሚባል እነዛ ለአጥንት መሳሳትን ያጋልጣሉ። እና ሌላው ለአጥንት መሳሳትን ሊጋለጡ የሚችሉት ለምሳሌ ያክል ስብራት ኖሯቸው በአደጋም ሆነ በኃይለኛ ሌላ አደጋ ላይ ስብራት ተከስቶ እነዛ ለረጅም ጊዜ እንዳይንቀሳቀሱ ይደረጉና ይታሰራሉ። ያ ራሱ ለአጥንት መሳሳትን ያጋልጣል። ራሱ አንዳንድ ጊዜ እንዘናጋለን አይደለ? ስብራት አለ ብለን በተለይ አረጋዊ የሆኑ ሰዎችን እንዳይንቀሳቀሱ ቁጭ እንዲሉ ነው የምናደርጋቸው። ስለዚህ ይሄ በራሱ ሌላ ችግር ያመጣል ማለት ነው። ይሄም ራሱ ሌላ ችግር ያስከትላል። አጥንትን ሳስቶ ከመጠገኑ የበለጠ ወደ መሳሳቱ ነው የሚወስደው። እና እንቅስቃሴ ለሰውነታችን ለአጥንት መስራት አስፈላጊ ነው። እንቅስቃሴ በጣም ያስፈልጋል።
አድማጮቻችን ጤና ወዴን በሸገር ኤፍኤም 101.1 በመከታተል ላይ ትገኛላችሁ። በዛሬው የጤና ወዴ ፕሮግራማችን የአጥንት ህክምና እንደዚሁም ደግሞ የቀዶ ህክምና ስፔሻሊስት የሆኑት ዶክተር ነስረዲንን በመጋበዝ የአጥንት መሳሳት ምንድነው? እንዴት ይመጣል? እንዴት ይታወቃል? ለዚህ የሚያጋልጡን ምክንያቶች ምንድናቸው? በሚለው ላይ ሙያዊ ማብራሪያቸውን እየሰጡን ይገኛሉ። አድማጮቻችን አስተያየት ካላችሁ በ0111 275454 ላይ ልትደውሉልን ትችላላችሁ። እንዲሁም የተለያዩ ጥያቄዎችን ከዚህ ከተመደበልን ሰዓት ውጪ ለመጠየቅ የምትፈልጉ አድማጮቻችን ካላችሁ በ0913 106393 ላይ ልትደውሉልን አለያም አጭር የጽሑፍ መልእክት ልትልኩልን ትችላላችሁ። እንግዲህ የአጥንት መሳሳት ምንድነው? እንዴት ይመጣል? በእነማን ላይ ይበዛል? የሚለውን ስናነሳ ቆይተናል ዶክተር። ምናልባትም ከሌሎች ሀገሮች ጋር ሲነጻጸር ኢትዮጵያውያን አብዝቶ የሚታየው የአጥንት መሳሳት አይነት የትኛው የሰውነት ክፍላችን ላይ ነው የሚታየው? አሁን የአጥንት ክፍል ለየትኛውን አጥንት መሳሳት የትኛውን የአጥንት ክፍል ያጋልጣል የምንለውን በምናይበት ጊዜ አብዛኛው ሀገራችን ላይ ሐኪም ጋር ቀርበው ሪፖርት ያገኘነው የትኛውን ነው? የእጅ ዙሪያ አንጓ ላይ ተሰብረው የሚቀርቡት አንድ፣ ሁለተኛው ደግሞ ዳሌ ዙሪያ ላይ እግርን ከዳሌ ጋር የሚያገናኝ አጥንት ወይ ጭንቅላቱን ወይ ጭንቅላት አካባቢ ያለው አጥንት ተሰብሮ መቆም አቅቷቸው መሄድ አቅቷቸው ሽባ አርጓቸው ቤት ውስጥ የሚያቆያቸው ያ የአጥንት መሳሳት ስብራትን ምክንያት የሚሆኑ ናቸው። ይህ በአብዛኛው ዓለም ጤና ድርጅት የገለጸው የጀርባ አጥንት ስብራት አንደኛ ነው። በእኛ ሀገር በአጠቃላይ በዓለም ላይ እኛ ሀገር ላይ ግን ይህን የጀርባ አጥንት ስብራት እንደው እንደ ተጨፍልቆ ስለምሰበር የጀርባ ህመምን ብቻ ነው ምልክት የሚሰጠው እንጂ መሄድ አይከለክለውም። ስራውን መስራት አይከለክለውም። ጎንበስ ቀና ማለት ምክንያቱም 32 ናቸው፣ 31 አጥንቶች አሉ። ከነዛ 31 አጥንቶች አንድ ወይም ሁለቱ ነው የሚሰበረው። በአብዛኛው መሀል ላይ ያሉት T12 እና T11 L1 የሚባሉ አካባቢዎች ቲቢም ሊያጠቃቸው የሚችል አካባቢዎች ናቸው። አንዱ ከተሰበረ ህመም ነው የምኖረው እንጂ እንቅስቃሴውን አይከለክለውም፣ መሄድም ይችላል። በዚህ ምክንያት ይህ የጀርባ አጥንት ስብራት ሲኖራቸው አይመጡም ለህክምና፣ ወይም ቆይተው ነው አያውቁትም ቆይተው ነው የሚመጡት። እንደው የጀርባ ህመም አለን ብለው ነው እየታሹ ቤት ውስጥ የሚቆዩት። ታዲያ ይሄ ችግሩን ውስብስብ አያደርገውም ዶክተር? ለውጥ አያመጣም። የአጥንት ይሰበራል፣ ራሱን ይጠንክናል ተመልሶ ነው። አዎ፣ የክንድ ዙሪያ ላይም እንደዚሁ ተሰብሮ ባይታከሙ ብቀር ተጣመው ነው ምድንት እንጂ አይድንም ማለት አይደለም። አጥንት ምን አለው? ራሱን ይጠግናል እና እንደዚሁም ይሳሳል። የምሳሳውና የምጠግነው በህይወታችን ውስጥ አለ። የምጠግነው ሲበዛ አጥንታችን እየጠነከረ ይመጣል። የምጠግነው የምሳሳው ደግሞ ከምጠግነው ሲበዛ አጥንታችን እየሳሳ ይመጣል። በእርጅና የሚመጣ የአጥንት መሳሳት የምንለው ያንን ነው። አጥንትን መበላት ወይም መቀነስ ሲበዛ ነው ከመጠገን እንጂ መጠገንም አለ። አጥንትም ይጠገናል፣ አይቋረጥም። ስለዚህ ያ አጥንት የተሰበረው አጥንት ይጠገናል፣ ተጠግኖ ይድናል፣ ህመሙ ይቀንሳል። ግን በእጅና በእግር ላይ ከሆነ የበለጠ ደግሞ በዳሌ ዙሪያ ያለው አጥንት አንዴ ከተሰበረ እሱ አይጠገንም። አንጓ ውስጥ ስለሆነ አንጓ ውስጥ ነው የአንጓ ፈሳሽ አለው። ያ የአንጓ ፈሳሽ እንዳይጠገን ያደርገዋል። እንድንንቀሳቀስ የሚያደርገውም ያ ፈሳሽ ነው አይደል? ያ ፈሳሽ ህመም እንዳይኖርና እንዲሽከረከር የሚያደርገው ነው። ያ ፈሳሽ ባለበት አካባቢ አጥንት ስብረት ከተከሰተ አይጠገንም ያ አጥንት። ስለዚህ ምን ይደረግለታል? በቀጥታ በህክምና ያችን ጭንቅላት አውጥቶ በሌላ በአርተፊሻል ጭንቅላት ተተክታ እንቅስቃሴ እንዲያደርጉ ይደረጋል። እና አሁን ያ ስብራት በሚከሰትበት ጊዜ መሄድ ይከለክላቸዋል። መሄድ ስለማይችሉ ህመምም ስላላቸው ቤት ውስጥ ነው የሚቆዩት። ቤት ውስጥ ሲቆዩ ደግሞ ባለመንቀሳቀሳቸው የበለጠ የአጥንት መሳሳትን
ያጋልጣቸው። ህክምናውም ግን ከባድ ነው አይደል? በቀዶ ህክምና ነው ይሄ ነገር የሚስተካከለው። ይሄ ነገር በቀዶ ህክምና ያቺ ክፍል ትወጣና በሌላው በአርቲፊሻል አንጓ አንቀሳቃሽ ጭንቅላት ይተካል። ውድም ነው ጊዜንም የሚወስድ ነው አይደል? ይሄ ትንሽ ይወደዳል ግን ከህወት ከህወትም ነገር የለም። ግን እንደዛ ያለው ስብስብ ደረጃ ከመድረሳችን በፊት አውቀን ባለሙያ ማማከርና ችግሩን መቀነስ እንችላለን በሚል በደንብ መከላከል ይቻላል። በመከላከል እንዳው 50 በመቶውን ልከሰት የሚችለው መቀነስ እንችላለን። እና ይህ የምንቀንስበት ምክንያት አካባቢውን አሁን ሊሰበሩ የሚችሉ አካባቢዎችን ካወቅናቸው ለነዛ አካባቢ ምን ማድረግ አለብን? እንዳው ተሰብሮ መሰበር ማለት እንዲሁ በቀላሉ አይደለም። ማለት የጀርባ አጥንት በአብዛኛው ሊሰበር የሚችለው በመኪና መንገጃጋጅ ብቻም ራሱ ሊሰበር ይችላል። ተኝተውም እያለ ሊሰበሩ ይችላል። እንዳው በር እንከፍታለን ብለው በርም በመታገሉበት ጊዜ እጃቸውን አላግባብ በማዞር ሊሰበርም ይችላል። ቀላል ኃይል ሊሰበረው ይችላል ማለት ነው። ሌላው የዳሌ አጥንት አካባቢ በእንቅፋት ይወድቁና ዳሌ ዙሪያ ላይ ወድቀው በቀላሉ ይሰበራል። ስለዚህ ያንን ምን ማድረግ አለብን ለመከላከል? እንዳው እንደ አንድ ስፖንጅ ጠንካራ ስፖንጅ ነገር ዳሌ ዙሪያ ላይ በዚህ ቢስንደርስ ያንን ካደረገን ከወደቁ እንኳን ያ ይከላከላል። አካሄዳችንን መቀየር። አካሄዳችን እንዴት ነው የምንቀየረው? አዳላጭ የሆኑ ጫማዎችን አለማድረግ ወይም ሲሚንቶ ላይ በቀላሉ ሊያዳልጡን የሚችሉ ውሃ፣ ፈሳሽ፣ ሙዝ፣ ልጣጭ ብዙ ነገሮች አሉ። እነዛን ማስወገድ እና ደረጃ ስንወጣ ደግሞ በጥንቃቄ ደረጃ መውጣት። ሌላ ደግሞ በዚህ እድሜ ስንደርስ የአጥንት መሳሳት እንዳለብን ካወቀን በዚህ መልክ ልንከላከል ስብራቱን ነው የምንከላከለው እንጂ ውስጣዊ ይዘታችንን ደግሞ ለማስተካከል መድኃኒቱን መውሰድ የግድላል። ያንን በህክምናው ላይ እንዴት ነው የምናክመው በሚለው ላይ የበለጠ ማብራሪያ እንሰጥበታለን። አድማጮቻችን ጤና ወዴን በሸገር ፊመት ወለ ነጥባን በመከታተል ላይ ትገኛላችሁ። በዛሬ የጤና ወዴ ፕሮግራማችን ያነሳነው ርዕሰ ጉዳይ የአጥንት መሳሳትን ነው። የአጥንት ህክምና እንደሱም ደግሞ የቀዶ ህክምና ስፔሻሊስት የሆኑትን ዶክተር ነስረዲንን በመጋበዝ እሳቸው ሙያዊ ማብራሪያቸውን እየሰጡን ይገኛሉ። ጥያቄ ወይም ማስተያየት ካላችሁ በ0111275454 ወይም ደግሞ በ0913106393 ላይ ደውላችሁ ወይም አጭር የጽሑፍ መልእክት በመላክ ልትጠይቁ አስተያየቶቻችሁንም ልትሰጡን ትችላላችሁ። አሁን የጠቀስናቸው በሙሉ ማድረግ ያለብን ጥንቃቄ ይኖራል የአጥንት መሳሳት ካለብን። እነዚህን ጥንቃቄዎች በሙሉ የምናደርገው ግን ስለ አጥንት መሳሳት ስናቅ ስንጠይቅ እንደዚሁም ደግሞ ባለሙያ ጋር ቀርበን ያለውን የጤና ጉዳያችንን ስንረዳ ነው። ይህንን ፕሮግራም እየተከታተሉ ያሉ አድማጮች ይህ ችግር አለብን ብለው ቢያስቡ ምንድን ነው ማድረግ ያለባቸው ዶክተር? እድሜ ወሳኝ ነው። የወር አበባ ወሳኝ ነው። ለሴቶች የወር አበባ በሚቋረጥበት ጊዜ ሐኪም ዘንድ ሄደው በመጀመሪያው ከሁለት ዓመት እስከ 5 ዓመት ባሉ ጊዜዎች ምን ማድረግ እንዳለባቸው መመካከር ያስፈልጋል። ወይም መድኃኒት እንዲጀምርላቸው ይችላል። አለበለዚያ የምተካ ሚነራሎችን ቅድም እንዳልኩት ካልሽየምን ሊሰጣቸው ይችላል። እድሜያችን ደግሞ ከ60 እና ከዛ በላይ ይሆን ስንመጣ እርጅና ስንመጣ ሐኪም ጋር ቀርበን አጠቃላይ የህክምና ክትትል ተደርጎ አጥንት መሳሳት መኖሩ ምን ያህል ከመቶ ስንት እንደቀነሰ ታይቶ በዛው መጠን ለማንኛውም እድሜው ከ65 ዓመት በላይ ለሆኑ አዛውንቶች ወንድም ሴትም የመተኪያ ካልሽየምና ቫይታሚን ዲ ያስፈልግ። በተጨማሪ አጥንት መሳሳትን የሚከላከሉ መድኃኒቶችም አሉ። እነዛ ሊሰጥም ላይሰጥም ይችላል እንደ ሁኔታው። ሌላው ደግሞ ያኗኗር ሁኔታ ካልሽየም ንጥረ ነገርን የሚቀንስ ምግብ የሚበሉ ሰዎች ላይ እነዛ ላይ ሲበዛ እነዛ ደግሞ የአመጋገብ ሁኔታቸውን እንዲቀይሩ ካልሽየም ያለበትን ንጥረ ነገር መመገብ እንዲጀምሩ። ሌላው ደግሞ አልኮሊስት ወይም ጠጪዎች የሆኑት ላይ ጠጭነታቸውን የሚያቋርጥበት ሁኔታ። ስጋራ አጫሾች ደግሞ
የሚያቆረጥበት ሁኔታ ወይም የሚቀንሱበት ሁኔታ ተፈልጎ ከሐኪማቸው ጋር መመካከር ያስፈልጋል። ሌሎች በሽታዎች ያሏቸው ለምሳሌ አሁን ካንሰር ኖሯቸው በሰውነታቸው ውስጥ ከተሰራጨ እነዛም ኬሞቴራፒ የሚወስዱትም ጭምር ለዚህ ለአጥንት መሳሳት የተጋለጡ ስለሆነ እነዛም ተጨማሪ ካልሽየም የሚባለው ንጥረ ነገር ቢወስዱ የበለጠ ይመረጣል። እና የዓለም ጤና ድርጅት ሲገልጸው ምንድነው እንዴት ነው ይታወቃል የሚለውን ነገር በምንመጣበት ጊዜ ምርመራ ማድረግ ቅድም ሳንጠቅሰው ያለፍነው በነጭና በጥቁር ብለን እንኳን ብናየው ነጮች ላይ ነው የአጥንት መሳሳት በጣም የምበዛው ከጥቁሩ የበለጠ። ይህ ለምን እንደሆነ ገና ያው ጠንካሮች ነን ጥቁሮች እና ጥቁሮች ላይ የአጥንት መሳሳት ብዙም እንደ ነጮች የለም። ነጮች ላይ ነው፣ ኦኬዥን ላይ ነው፣ ኤሮፒያን ላይ በጣም ይበዛል። እንደው እዚህ ጋር እርሶ በህክምና ሙያ ላይ ምን ያህል ያጋጥሞታል የአጥንት መሳሳት? አይ እንደው በየቀኑም ይመጣሉ ማለት ይችላል። በየቀኑ የተለያዩ ወደ 10% ከምናያቸው የአጥንት መሳሳት አላቸው። በእድሜ ጉዳይ ደግሞ ስናነጻጽረው እድሜያቸው ከ40 ዓመት በላይ ያሉት ወደ 80% የአጥንት መሳሳት አላቸው። ያው እድሜም አንድ ፋክተር ነው ስላለ እድሜ ፋክተር ነው፣ እድሜ ወሳኝ ነው። እና በዚህ ምክንያት የአጥንት መሳሳት ብሎ ያስቀመጠው ላይ ስናይ በተጨማሪ በቀላል ሁኔታ አጥንታቸው ከተሰበረ ያ የአጥንት መሳሳትን 100% ያላቸው ናቸው። ስለዚህ ኤክስሬይ ላይ ራጃውን በምናስነሳበት ጊዜ ኤክስሬይ ስናስነሳ አጥንት መሳሳትን ከታየን ማለት የውስጥ ቀፎነቱ ከጨመረ እና የአጥንት ውፍረቱ ራሱ ከቀነሰ ያ ማለት 130% ቀንሷል ማለት ነው እንጂ 30% በታች የቀነሰው በኤክስሬይ ማሽን ሊታይ አይችልም። ከ30% በላይ ሲሆን ነው በኤክስሬይ አደጋለው ቋንቋ ከተባባሰ በኋላ ነው እናቀው በኤክስሬይ እናቀው እና 30% ሲደርስ ነው በኤክስሬይ የምናቀው። ሌላው ሲቲ ስካን፣ በሲቲ ስካንም መጠኑን ተለይቶ እንደዚሁ ከ20 እስከ 30% ባሉት ጊዜ ሊታወቅ ይችላል። ግን ሲቲ ስካን ኃይለኛ ጨረርን ያጋልጣል። እሱ ደግሞ ከባድ ነው። ለዛም ብዙ አንጠቀም። ሌላ ምናልባት በአልትራሳውንድም እንደዚሁ ሊታይ ይችላል፣ ሊጠቀስ ይችላል፣ ሊጠረጠር ይችላል። እና አንድ ሰው የአጥንት መሳሳት ካጋጠመው ምን ማድረግ አለበት? መደረግ ያለበት ሐኪሙ ጋር ከቀረበ ሐኪሙ ተከታትሎት ማድረግ ያለባቸው ለጥቦች አሉ። አንደኛው ፍጥነቱን መወሰን መቻል አለበት። ማወቅ አለበት የአጥንት መሳሳት ፍጥነት በምን ያህል ፍጥነት እየሄደ ነው። ቅድም ጠቅሰነዋል ከወር አበባ በኋላ 3% ብለናል። ከዛ ደግሞ 1% በ3 ዓመት 1% ብለናል። እና ያንንም ፍጥነት ሬቱን ወይም መጠኑን ሐኪሙ ማወቅ መቻል አለበት። ሁለተኛው ደግሞ በቀላሉ ለስብራት ይጋለጣል ወይስ አይጋለጥም የሚለውን መገመት መቻል ነው። ለስብራት የሚጋለጥ ከሆነ ያንን መምከር ምን ማድረግ እንዳለበት። እና ሶስተኛው ደግሞ ይህ የአጥንት መሳሳት በሌላ ምክንያት ነው ወይስ ራሱን የቻለ ነው የሚለውን ምን ምክንያቶች አሉ። ለምሳሌ ያክል አንድ ሴት ከመጣችና የአጥንት መሳሳትን በራጂው ላይ ከተጠረጠረ የወር አበባ አለ ወይስ የለም ያንንም ማወቅ ያስፈልጋል። ጸባይዋስ እንዴት ነው? ከጸባይ ጋር ይገናኛል እንዴ? ጸባይ ስንል የምግብ እና አበላል የመጠጥ ለምሳሌ የምጠጡ ሰዎች ላይ ይሄ ነገር ስለምታይ አልኮል ትወስጃለሽ ወይ የሚለውን ያንንም ማለት ነው ጸባይ። ሌላ ደግሞ ታጭሳለሽ ወይ ማጨስም አንድ ጸባይ ነው። ለከና ታገኝ አንኮ ከቁጣ ከንዴት ጋር ላይ ያይዘው ነበር። ሌላው ደግሞ ቤተሰብ ውስጥ በቀላሉ አጥንታቸው የተሰበሩ ሰዎች አሉ ወይስ የለም? አዎ ዘርም አንድ ፋክተር ነው ስላልን እናት፣ አያት እና እህቶች፣ አክስቶች እነዛ አካባቢ እንደዚሁ በቀላሉ የተሰበሩ የሀገር አጥንታቸው ዳሊያቸው የተሰበሩ አናኖራቸው እንዴት ነው? ቤቱስ እንዴት ነው?
የምትኖርበት በጣም የምትልና አንሸራታች ነው ወይስ አይደለም? ያን ማወቅ ያስፈልጋል። ጫማ የምታረገውን ጫማ ማወቅ ያስፈልጋል። እነዚህ እንደው ለአውቶቡስ በምንሮጥበት ጊዜ፣ ለሀይገር በምንሮጥበት ጊዜ ሁሉ ስብራት ሊያጋልጥ ይችላል እና ያጋጥመናል። አሁን ደግሞ መተዛዘኑም እኮ የለም፣ ሁሉም መሮጫ ነው። ያ ነው ሁሉም ምን ልግባ ነው የምልህ። ስለዚህ እነዛን ማወቅ ያስፈልጋል። ጥንቃቄ እንድታደርግ ነው። አሁን ይሄ ሁሉ ነገር የአጥንት መሳሳት ያለበት ሰው ቀድሞ እንዲጠነቀቅ ነው። ሌላው ቀርቶ አቀማመጣችን፣ አተኛኘታችን፣ አቅጣጫችንን ስንቀይር ቁጭ ብለን ተነስተን ተኝተን የሚለውን ነገር በሙሉ እኮ ትኩረት ለመስጠት ማወቅ አለበት። ያስፈልጋል። ሌላ ላቦራቶሪ ላይ የምናያቸው ንጥረ ነገሮችን፣ ኬሚካሎችን ማወቅ ያስፈልጋል። ያ ላይበለጠ ለሐኪሙ ይጠቅመዋል። መንስኤው ወዴት ነው የሚለውን ነገር እነዚህን ካወቅን በኋላ ምን ማድረግ አለበት? ህክምናው ላይ እንመጣለን። ህክምናው በአጠቃላይ ስብራትን መከላከል መቻል፣ ሁለተኛ ደግሞ ተተኪ ንጥረ ነገሮችን መስጠት ካልሽየምንና ቫይታሚን ዲ፣ ሶስተኛው ደግሞ ሊያስፈልግም ላያስፈልግም ይችላል እንደ አስፈላጊነቱ፣ በተለይ ከወር አበባ ከተቋረጠ በኋላ በመጀመሪያው 5 ዓመታት 3% ቅነሳ ስለሚያሳይ በዛ ጊዜ ይህንን መከላከል የግድ ይላል። ሌላ መድኃኒት አለ በእንክብል መልክ የሚወሰድ በዚህ ጊዜ እና ያ መከላከልን ይሰጠናል፣ ይከላከልናል። ጥንታችንን ቢስፎስፎኔት የምንላቸው ማንኛውም ሰው መውሰድ ይችላል ከሐኪም ትእዛዝ ውጭ? እንደ አድማጮች ይጠይቃሉ። አይችልም። ይህንን በወር አበባ ከተቋረጠ ጊዜ በኋላ የሚሰጠው የሚሰጥ መድኃኒት ነው። ባለሙያ ያስፈልገዋል ለዚህ መድኃኒት እና ለዚህ መድኃኒት የአጥንት ህክምና ባለሙያዎች ወይም የማህፀንና የጽንስ ህክምና ባለሙያዎች ይህንን አይተው ሊሰጡ የሚችሉ ነው እና በዚህ ጊዜ የሚሰጥ ነው። ይህን በመስጠት ብቻ በአመት ሊከሰት የሚችለውን ስብራት 50% ይቀንሳል። ግማሽ ለግማሽ ይቀንሳል። እንግዲያው ሳስቢ እነዛ መከላከያዎችን ደግሞ ቢደረግ 100% ልንቀንሰው ነው። ትክክል። የአጥንትን መሰበር ይሄን ማወቁ ለአጥንት መሰበር መጋለጡ 100% መቀነስ ይቻላል። ከዛ ውጪ ደግሞ እድሜያችን እያረጀ ሲመጣ ከ60 እና ከ65 ዓመት በላይ ስንሆን ደግሞ ለሁሉም ለወንድም ለሴትም እኩል ስለሆነ ካልሽየም እና ቫይታሚን ዲ 3 የሚባለውን መድኃኒቶች ማግኘት አስፈላጊ ነው። ይህ እንግዳውስ ወተት የማይወስዱ አካባቢ ላይ ነው። በአብዛኛው አንድ ሰው ወጣት ከሆነ በኋላ ወተት ጋር ያለው ግንኙነት እየተቋረጠ ይመጣል። የህፃናት ነው ወተት እንላለን። ስለዚህ ወተት የሚወስዱ ከሆነ ሊያስፈልግ ይችላል ይሄ ነገር እና ወተት የማይወስዱ ከሆነ ግን መተኪያ ካልሽየም አስፈላጊ ነው። አድማጮቻችን እንግዲህ ወደ ማጠቃለያው ደርሰናል አይደለም? ዛሬ ከዶክተር ነስረዲን ጋር በመሆን ስለ አጥንት መሳሳት ነው ያነሳ ነው። መግቢያችን ላይ የአጥንት መሳሳት እንዴት ይመጣል፣ የአጥንት ስሪቶች ምን ናቸው፣ ለአጥንት መሳሳት የሚያጋልጡ ችግሮች ምንድን ናቸው የሚለውን አንስተን ዛሬ በሁለተኛው ፕሮግራማችን ላይ ደግሞ ወደ ማብቂያው ደርሰናል። ምናልባትም ይህንን ፕሮግራም የሚከታተሉ አድማጮቻችን መሀል ላይ የተነገሩ ነገሮች አሉ። ትልቁ ነገር ማወቅ ነው። ካወቅን በኋላ የሚመጡብንን እያንዳንዳቸውን ችግሮች ቀድመን ስለምናቅ ወደ ጥንቃቄው እንገባለን እና የሚመከሩ ወይም ደግሞ እንደ ማጠቃለያ የሚነገሩ ነገሮች እናንሳ። ዶክተር፣ በማጠቃለያ ስናይ አንድ ሴት ከወር አበባ በፊትና ከወር አበባ በኋላ ብለን ከፍልም ማየት እንችላለን። ከወር አበባ በፊት ያለውን ነገር የአጥንት መሳሳትን ብንጠራጠር የቫይታሚን ዲ መጠኗን ሰውነቷ ውስጥ ደሟ ውስጥ የሚገኘውን መለካት አስፈላጊ ነው። ያንን ሳንለካ ወደዛ አንመጣም። ቫይታሚን ዲ እጥረት ካለባት ያንን ቫይታሚን ዲ መተካት ያስፈልጋል። ይሄ በምርመራው ነው የሚታወቀው እና ይህ የወር አበባ እያላት ማለት ነው የአጥንት መሳሳቱ ከጀመረ። ግን ከወር አበባ በኋላ ደግሞ የምንለው ነገር አለ። ከወር አበባ በኋላ ደግሞ ሲመጡ ለማንኛውም ሴቶች ካልሽየምና ቫይታሚን ዲ አስፈላጊ ነው።
እንዳውም ተተኪ መድኃኒትንም ቢስፎስፌት ቅድም ያልኩትን መጀመር ያስፈልጋል። እንደተቀስኩት በጣም በኃይለኛ ያጥንት መሳሳት ፍጥነት ስላለው ያንን ለመከላከል በመጀመሪያው 5 አመታት ውስጥ ከዛ ውጪ ለወንድም ለሴትም እኩል የሆነው ወንድ ላይ ደግሞ ሲመጣ ቴስቶስትሮን የሚባል እጢ አለ። ያን እጢ ተለክቶ ያ እጢ የቀነሰ ከሆነ ያፈሳሽ ንጥረ ነገር የቀነሰ ከሆነ ያንን ይተካል። በመተኪያ መልክ በመርፌ መልክ ይሰጣል። ከዛ ውጪ ግን ካልሽየምና ቫይታሚን ዲ እንዲወስዱ ያስፈልጋል። እንዳውም ከዚህ ከ40 አመት እድሜ በኋላ ያቀድም የተከስኩትን ሊቀንስ የሚችለው እንደ አልኮል መጠጥ እንደ ሲጋራ አይነት እነዛ በጣም መቀነስ አስፈላጊ ነው። እና በአጠቃላይ ይሄንን ነው የምመክረውኛ። እና በተለይም ያጥንት መሳሳትን ካጋለጠ ካዩ ወይም ከተረጠሩ ሐኪም ዘንድ ቀርበው ያጥንት መሳሳት ሁኔታውን ክትትል ማድረጉ ያስፈልጋል። አድማጮቻችን እንግዲህ ከዶክተር ነስረዲን ጋር ያደረግነው ቆይታ ይሄንን ይመስል ነበር። ተጠቃሏል። ዶክተር ነስረዲን ያጥንት ህክምና እንደዚሁም ደግሞ የቀዶ ህክምና ስፔሻሊስት ናቸው። እሳቸው ውድ ጊዜያቸውን ሰጥተውን ለሰጡን ሙያዊ ማብራሪያ ከልብ ነው እናመሰግነው። በጤናው ዲ አድማጮች ስም ዶክተር ለሰጡን ጊዜ ከልብ አመሰግናለሁ። እኔ አመሰግናለሁ። ህዝቤ የኢትዮጵያ ህዝብ ይሄንን ምክር ተጠቅሞ አጥንት መሳሳቱን እውቀት አዳብሮ ለራሱም ለወገኑም የሚሆንበትን መንገድ እና በተግባር እንዲያውለው ጠይቃለሁ። አመሰግናለሁ።